ከሐምሌ 21 ጀምሮ የሚከበረውን የዲያስፖራ በዓል ለመታደም የዲያስፖራ አባላት ወደ ባህር ዳር ከተማ እየገቡ ነው። የዲያስፖራ አባላቱ ባህር ዳር ግንቦት ያለም አቀፍ የአየር ማረፊያ ሲደርሱ አቀባበል ተደርጎላቸዋል። ወይ እንግዲህ በጣም ደስ ይላል። በተለይ ስንገባ በአገር ባህል ሙዚቃ እየታጀበ የተደረገልን አቀባበል በጣም ደስ ይላል። እንግዲህ እኔ መልእክት ማስተላለፈው ምንድነው፣ በተለይ ውጪ ያሉት ሀገራችን ምን እንደምትመስል ነው። ብዙ ጊዜ ውጭ የሚነገረው ችግሩ እየተገነ ነው፣ ግን ይኸው እንግዲህ ሰላም ባለበት ባህር ዳር መጥተን እንደዚህ አይነት አቀባበል ሲደረግልን እጅግ በጣም ደስ ይላል። በጣም ኮርች ያለው ሀገርን መሬት መርገጥ ክብር ነው። ያው ሀገራችንን ተመልሰን በማየታችን በጣም ደስተኞች ነን። ሀገራችን መርገጣችን ብቻም ሳይሆን በሀገራችን ላይ የሚካሄዱን የልማት ስራዎች በአግባቡ በመጎብኘት እኛም የልማት ተሳታፊ ለመሆን ጥሩ ተደርጎልን በመጣታችን ያው ከፍተኛ ደስታ ነው የሚሰማ። በጣም ደስ ይላል። እኔ ለመጀመሪያ ጊዜ እንደውም ባህር ዳር ስመጣ ማለትም ከዚህ ፊት ባለፈው አመት አዲስ አበባ አክብረናል የዲያስፖራ ፕሮግራም፣ በዚህ አመት ደግሞ እዚህ ባህር ዳር ይከበራል እና ጥሩ አጋጣሚ ነው አካባቢውን ለማወቅ ከህብረተሰቡ ደግሞ ባህሉን አኗኗሩን ሁሉ ለማወቅ ይረዳል እና ጥሩ አጋጣሚ ነው። ዲያስፖራዎቹ በውጭ ሀገር ቆይታቸው የቀሰሙትን እውቀት ብሎም ያፈሩትን ጥሪት ለሀገራቸው ልማት ለማዋል ዝግጁዎች ናቸው። የኛም ዋናው ትልቅ ስራ ምንድነው? ጥሩ ነገሮችን ለህዝብ ማስተላለፍ ነው። በተለይ እዛም የትም ሀገር ብትሄድ መጥፎም ጥሩ ነገር አለ። እንዲሁም ደግሞ በተለይኛም አገር ቤት በተለይ እዛ አሜሪካን ያለንን ጥሩ ምግባርም እዚህ መተን በተለይ በምንቆይባቸው ጊዜያቶችን ለህዝባችን ለማሳየት በጣም ዝግጁ ነን። እንግዲህ ዲያስፖራው ያው በተለያየ ስራ መስክ የተሰማራ ነው። በተለያየ መስክ የተሰማራ እንደመሆኑ መጠን የተለያዩ ልምዶች አሉት። እነዚህን የተለያዩ ልምዶችን ይዞ ደግሞ ወደ ሀገሩ በመግባቱ የበለጠ ጠቃሚ ነው ብለን ነው የምናምነው። በቴክኖሎጂ ሽግግር መልካም አስተዳደርን ከማስፈን አንጻር ያሉ ቴክኒካል አሰራሮችን በልማቱ ቀልጣፋ የሆነ አሰራርን ከማረጋገጥ አንጻር ትልቅ ልምድ ያለበት ሀገር ነው እና ዲያስፖራውም ያን ልምድ ይዞ የበለጠ አጋዥ ሊሆን ይችላል የሚል እምነት አለ። ዲያስፖራው በእንደዚህ አይነት ፕሮግራሞች ተጋብዞ የአካባቢው ልማት መናክል እየተፋጠነ መሆኑን ለማወቅ ይረዳዋል። በዚሁ የተነሳ ደግሞ መጥቶ እዚህ ሀገር ውስጥ ኢንቨስት አድርጎ ለመስራት ጥሩ አጋጣሚ ነው ብዬ ነው የምገምተው። ከሐምሌ 21 ጀምሮ በባህር ዳር ከተማ በሚከበረው የዲያስፖራ በዓል ከ3000 በላይ የዲያስፖራ አባላት ይሳተፋሉ ተብሎ ይጠበቃል።